በአብይ ልማ ሚዲያ ትዘጋጅቶ ይቀርብሉት ሳድስ በአራቱም የአክሱም አቅጣጫ ወደ ከተማዋ የሚገቡ እንግዶቹ እግዚአብሔር ታቦት ፊት የሚያገለግሉ ሴቶች ልጆችን በቤተ መቅደሱ ውስጥ ያረክሷቸው ነው በዚህ ቦታ ላይ ሲከድ ዘር እየተመረጠ አይደለም እሺ ይሄ ከዋለ የሚከናወነው ጦርነት ሲገጥማቸው ታቦተ ጽዮንን ይዘው ይወጣሉ ያሸንፋሉ ከኢትዮጵያ ወደ እስራኤል በተለይ ለሶስተኛው ቤተ መቅደስ እስራኤላውያንም ፍልስጤማውያን ጠላት ሆኖ ሲነሱባቸው በእስራኤልም እና በፍልስጤም መካከል ጦርነት ሆነ እድሉ ቢገጥመ እኛም በዛ ቦታ ብተገኘን ብሎ የሚያስቀናም ሆኖ በዚህ ጦርነት ግን እስራኤላውያን ናቸው እጅግ በጣም የተመቱ ሰላም ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ወደ ሳድስ ቤተሰቦቻችን እንደምንቆያችሁን መንፈስ አይንሳዊ የሆነው ሳድስ ሚዲያ ላይ ነው ያላችሁት እኔ ቤዛዊት መለሰ ባልደረባዊ ንጋት በኮንን መረጃዎችን ወደ እናንተ እያደረስን አብረናችኋለን ሰው ሁሉ እናታችን ጽዮን ይላል በውስጧም ሰው ተወለደ እርሱ ራሱም ልዑል መሰረታት መዝሙር 86 በመላው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ዛሬ ህዳር 21 የቅድስ ድንግል ማርያም መታሰቢያ እለት ሆኖ እንግዲህ በዚህ ሰዓት የእሷን በማሰብ ቀኑ እለቱ የሚውልበት ቀላይን ያለ ነው ይህንንም አስመልክቶ እንግዲህ አመታዊ ክብረ በዓል እንደመሆኑ በጽሆን በጣም ድምቅ ብሎ ይከበራል ታሪካዊና መንፈሳዊ የሆነ አንድምታም አለው ማለት ነው በትግራይ አካባቢ እንዲሁም በአክሱም አካባቢ የዛሬ ሁለት ሶስት አመታት የነበረውን ት እናያለን እንዳጠቃላይ እንደ ኢትዮጵያ ማለት ነው ከዛ ሁሉ ችግር በኋላ ዛሬ እረፍት አግኝተን ይህንን ትልቅ በአል ለማክበር የታደምንበት የመጀመሪያው አመት ስለሆነ ማለት ነው ይህንን አስበን መሄድ እንፈልጋለን በአክሲሁም ደግሞ ይህንን አስመልክቶ ታላቅ ድምቅ ያለ እድሉ ቢገጥመ እኛም በዛ ቦታ ብተገኘን ብሎ የሚያስቀናም ሆኖ አግኝቸዋለሁ የአክሱም ጽዮን አካባበሩስ እንዴት ነው ከየት መጣ ጽዮንስ ከእስራኤል ወደ አክሱም እንዴት መጣች የሚለውን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስ ክርስቲያን መዛግብት ላይ ያገኘውን መረጃ ወደ እናንተ እናደርሳለን በድጋሚ እንኳን አደረሳችሁ እንግዲህ ቀደም ሲል እንዳለው እናንተ በምስሉ ላይ እንደምትመለከቱት እንግዲህ ዲ ኢንተርናሽናል ድምፀ ወያኔ ማለት ነው የዘገበው መረጃ አለ ከዚህ ቀደም እንግዲህ የነበረውን ሁነት ይታወቃል ያንን አስመልክቶ እንግዶች ወደ አክሱም ጽሆን ይህንን በዓል ለማክበር በሚሄዱበት ሰአት ላይ ለእንግዶች የትህትና እንኳን እንደናመጣችሁ አቀባበል እግር እጥበትን እያደረጉ ወዳጆቻቸውን እዛ በአሉን ለማክበር የሄደው ታዳሚውን ምእመኑን ማለት ነው እያስተናገዱ እንዳለ የሚያሳይ ምስሎች የተለቀቁ ይገኛሉ በጣም ደስ የሚል አይደል መንፈሳዊነትንም ያለው በአል ስለሆነ መንፈሳዊነትን በይበልጥ ከትህትና ጋር ሆኖ የሚገልጽ ነገር እያየን በጣም ደስ የሚያሰኘውን ሁኔታ ድባቡን ለየት የሚያደርግ ነገር ሆኗል እውነት ነው በጣም የሚያስቀና ነው በአራቱም የአክሱም አቅጣጫ ወደ ከተማ የሚገቡ እንግዶች ሁሉ የእግር እጥበት አቀባበል እየተደረገላቸው እንደሆነ ነው የተገለጸው ይህ ደግሞ የድሮ የኢትዮጵያውያንን የቆየ ደስ የሚል ባህልን የሚያስታውሰን ነው መረጃዎቹን አይተን ተመልሰን መምጣት እንችላለን መልካም Gracias. እንግዲህ በአክሱም በአራቱም አቅጣጫ ለእንግዶች የሚደረገውን አቀባበል የእግር አጠባ ስነ ነው የተመለከት ነው የጥንት የአባቶቻችን በአል ነው ብዙ እንግዶች ወደ ቤት ሲገቡ ሁሉም እንግዶች ማለት ነው የእግር አጠባ ስነ ይደረግላቸው ነበር ድሮ አሁን አሁን ቀረ እንጂ ያንን የሚያስታውስ ነው እጅግ በጣም ደስ የሚል በመጽሐፍ ቅዱስም እንግዲህ ይህንን ስናይ ንጋቴ ጌታችን መድኃኒታችን የሱስ ክርስቶስ የትህትናን ምሳሌ ሆኖ ሲያሳየን የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት የትህትናን ሁኔታም እንግዲህ ያየንበት ነው ጌታችን መድኃኒታችን ክርስቶስ በምድር በነበረበት ጊዜ ላይ ያየናቸው ነገሮች ናቸው ያኝንም ባህሪ ክርስቲያን በጌታችን በኢየሱስ ክርስቶስ ክርስቲያን የሆንን ስለሆንን እኛ ያንን ባህሪ የምንገልጽበት ነው ማለት ነው ስለዚህ በአጠቃላይ እውነት ክርስትናን እየተገለጠ ያለበት መንፈሳዊነት እስከዛሬም የነበሩ ደግሞ በማህበረሰብ የነበረ የልብ መራራቆችም ነበሩ አ ይዘቶች የነበሩ ያኝን ነገሮች የሻረ ነው ብዬ አምናለሁኝ ሁሌም በጥላቻ ወይ ደግሞ መበዳደል ብቻ ሳይሆን በእንዲም አይነት ደግሞ ፍቅርን በሚዘሩ አብሮነትን በሚያደምቁ ነገሮች መንፈሳዊነት ደምቆ በማየታችን በጣም ደስ ብሎናል እችኛውን ኢትዮጵያ የምንፈልገው እንግዲህ በዚህ ቦታ ላይ ሲካሄድ ዘር እየተመረጠ አይደለም መቼም ይሄ ክዋኔ የሚከናወነው ስለዚህ ኢትዮጵያ በዚህ አይነት ባህልና እምነት ውስጥ ነው አንድ ሆና መቀጠል የምትችለው ያንን አጉልቶ ያሳየ ከዚህ ቀደም የነበሩ ብዙ ጥላሸቶች አሉ ያኝ ነገሮችን ሽረን ማለፍ የምንችልበትን ቆንጆ ወቅታዊ የሆነ ጊዜ በዚህ የመንፈሳዊ በአል ጊዜ ላይ አይተናል ና ይህም በማየታችን ደስ ብሎናል ግን ታቦተ ጽዮን እንዲሁም በዚህ ያህል ክብር እንዲከበር የሚያደርግበት መንፈሳዊ ይዘት ምንድን ነው ታሪካዊ ውስ የሚለውን ደግሞ እንመልከት አዎ እንደዚህ አይነት ጥያቄዎች ይነሳሉ ወሳኝም ጥያቄዎች ናቸው ጽዮን እንዴት ወደ ኢትዮጵያ መጣች ጽዮንስ አጀማመሯ እንዴት ነው የሚለውን ከተለያዩ መንፈሳዊ መዛግብት ናቸውን መረጃዎች ነው ለቤተሰቦቻችን የምናደርሰው የጽዮን የታቦተ ጽዮን ታሪክ የሚጀምረው እንግዲህ በሙሴ ዘመን ሙሴ አርባ ቀንና አርባ ሌሊት በሲና ተራራ ላይ በጾመበትና በጸለየበት ወቅት ነው አስርቱ የእግዚአብሔር ትዛዛት የተጻፉለት ታቦት ለሙሴ የተሰጠው ማለት ነው ጽዮን እንግዲህ የተሰየመችው በዳዊት ከተማ ስም ነው ጽዮን ማለት አምባ መጠጊያ መሸሻጋያ ማለት ነው ትርጉሙ ይህም ስም የተሰጣት በዳዊት ከተማ የምትባለው ጽዮን የተገፉ ሰዎች የተራቡ ሰዎች የሚሸሸጉባት ከተማ ነበረች እና ይቺ ታቦተ ጽዮንም በዛሽ ከተማ ስለነበረች ታቦተ ጽዮን የጽዮን ከተማ እንድትባል አድርጓታል ማለት ነው በዚያ ዘመን እንግዲህ ኤሊ የሚባል አንድ የእግዚአብሔር ካህን ወይም ደግሞ አገልጋይ የነበረ ይህ ኤሊ አፍኒንና ፊናሀስ የሚባሉ ሁለት የዘመናችንን ትውልድ የመሰሉ ይህንን ስናገር እጅግ በጣም እያዘንኩ ነው የዚህን ዘመን ትውልድ የሚመስሉ በቤተ መቅደስ ውስጥ እግዚአብሔር የማይፈቅደውን አጸያፊ ነገር ሲያደርጉ ነበር እነዚህ ሰዎች ወይም ደግሞ እነዚህ አፍሊን እና ፊንሃስ የሚባሉ የኤሊ ልጆች ለእግዚአብሔር የሚቀርበውን የተከበረ መስዋይት ከቤተ መቅደስ ወስደው ይበሉ ነበር እንዲሁም ደግሞ በእግዚአብሔር ታቦት ፊት የሚያገለግሉ ሴቶች ልጆችን በቤተ መቅደስ ውስጥ ያረክሷቸው ነበር ይሄ እጅግ በጣም ትልቅ ኃጢአት ነው በጊዜው አሁንም ማለት ነው ነገር ግን እግዚአብሔር አምላክ በኤሊና በልጆቹ እጅግ በጣም አዘነ ለኤሊም በህልም ተናግሮት ነበር እንዲህ ሲል አሁን ግን እግዚአብሔር እንዲህ ይላል ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም እነሆ ዘርህንም የአባትህንም ቤት ዘር የማጠፋበት ዘመን ይመጣል በቤትህም ለዘላለም ሽማግሌዎች አይገኝም በአይኖቹ የሚፈጸም በነፍሱም የሚተጋ ሰውን ከመሰውያው አላጠፋም ከቤት የሚቀሩት ሰዎች ሁሉ ግን በጎልማሶች ሴፍ ይሞታሉ እያለ እግዚአብሔር አዝኑ ኤሊ አንደኛ ካህን ነው ኃላፊነት አለበት ሁለተኛ ልጆቹ ናቸው ሊቆጣጠራቸው ይገባል ነገር ግን ይህ አይደረግም እግዚአብሔር ይቀየማቸዋል ብሎ ብቻ ነው ዝም ያላቸው ሊያስቆማቸው አልቻለም ስለዚህ እግዚአብሔር ከኔ ይልቅ ልጆችህን መረትክ ብሎ ተቀየመው በእስራኤል እንግዲህ በዛ ዘመን እስራኤላውያን ለታቦተ ጽዮን በሚያሳዩት ክብር እጅግ በጣም ይፈሩ ነበረ። ጦርነት ሲገጥማቸው ታቦተ ጽዮንን ይዘው ይወጣሉ ያሸንፋሉ አሁን ግን በእግዚአብሔር ፊት እጅግ በጣም የሚያስጸይፍ እግዚአብሔርን የሚያሳዝን ነገር ስላደረጉ የእግዚአብሔር ክብር ራቃቸው በዚህም ፍልስጤማውያንን ጠላት አድርጎ አስነሳባቸው ልክ እንዳሆኑ ማለት ነው ፍልስጤማውያን አፌቅ በሚባል ስፍራ እስራኤላውያንን ለመዋጋት ሰፈሩ እስራኤላውያንም ፍልስጤማውያን ጠላት ሆኖ ሲነሱባቸው አቤኔዘር በሚባል ቦታ ሰፈሩ በእስራኤልም እና በፍልስጤም መካከል ጦርነት ሆነ የታቦተ ጽዮንን ይዘው ነበር ልክ እንደለመዱት እስራኤላውያን ለጦርነቱ የወጡት በዚህ ጦርነት ግን እስራኤላውያን ናቸው እጅግ በጣም የተመቱት ሺህ የሚሆኑ እግረኞች ተመቱ የኤሊ ልጆች ልክ እግዚአብሔር ልጆችን አጠፋባለው በጎልማሶች ሴፍ ይጠፋሉ ብሎ እንደተናገረው አፍኒንና ፊናሃስ የሚባሉ በእግዚአብሔር መቅደስ ውስጥ የረከሰውን ተግባር የሚሰሩ ሁለቱ ልጆቹ ተመቱ ብዙ እስራኤላውያን ምርኮኞች ወደ ፊልስጤም ተያዙ ታቦተ ጽዮንን ተማረከች አንድ ቢንያሚያዊ ሰው በራሱ ላይ ማቅነስ ንሶ ልብሱን ቀዶ እየበረረ ወደ ኤሊ መጣ መርዶ ሊነግረው ማለት ነው ኤሊ ከቤቱ ወጣ ብሎ ጎዳና ላይ ተቀምጦ ነበርና የተፈጠረውን ነገር ምንድን ነው ብሎ ጠየቀው ሁለቱ ልጆች ሞተዋል ታቦተ ጽዮን ተማርካለች ብዙ እስራኤላውያን በጦርነቱ አልቀዋል የሚል መርዶ ነገረው?። የታቦተ ጽዮንን መማረክ ሲሰማ ኤሊ አርጅቶ ነበር በዛን ሰዓት ወደቀ ጀርባው ተሰበረ በዛው ሞተ ነው የሚለው መጽሐፍ ቅዱስ የልጁ ሚስት የኤሊ የልጁ ሚስት የፊንሃስ ሚስት ነብሰ ጡር ነበረችና እሷም ይህንን ወሬ ስትሰማ ታመመች ምጧም መቶባት ነበር ወንድ ልጅን ወለደች ዊቦርኮ ኢቦት ብላ ስም ሰጠችው ትርጉሙ የእግዚአብሔር ክብር ከእስራኤል ራቀ ማለት ነው ድጋሚ ከወለደች በኋላ ህመማ ጸናባት የእስራኤል ሴቶች ወንድ ልጅ አግኝተሻል ተሻል ደስ ይበልሽ ብለው ሊያጽናኗ ተሞከሩ አልተመለሰችም ይላል መጽሐፍ ቅዱሱ እሷም አረፈች ማለት ነው እንግዲህ ታቦተ ጽዮንን ወስደው ፍልስጤማውያን የአዞጦን ህዝቦች ዳጎን የሚባል ጣዖት ስለነበራቸው በዳጎን አጠገብ እንዲሁም ከስር ነው አስቀመጧት ዳጎንን ከላይ እሷን ከስር በነገታው ተመልሰው ሲመጡ ታቦተ ጽዮን ከላይ ሆና ዳጎን ተደፍቶ ለታቦተ ጽዮን አጠገብ ወድቆ አገኙት ደነገጡ ልክ ትላንት እንዳደረጉት ዛሬም ታቦተ ጽዮንን ከስር ዳጎንን አንስተው ከላይ አደረጉ በነገታው ሲመጡ አሁንም ዳጎን ወድቆ እጁ ተቆራርጦ ፈራርሶ ተደፍቶ ታቦተ ጽዮን ከላይ ሆኖ አገኟት ማለት ነው እጅግ በጣም ፈሩ እንዲሁም በዛ ዘመን አይጦች ተነሱባቸው ብዙ ፍልስጤማውያን በባጭ ተመቱ በጣም ታም ነው ከዛ ምንድን ነው ታቦተ ጽዮን እጅግ በጣም ብዙ መከራ ምታብናለች ስለዚህ ወደ ሀገሯ እንስደዳት ብለው በወርቅ ሳጥን አድርገው ታቦተ ጽዮንን በሰረገላ ላይ አስጭነው በላሞች እያስጎተቱ ወደ ኢየሩሳሌም ሰደዷት ኢየሩሳሌም ታቦተ ጽዮን መምጣቷን ሲያውቁ በሆይሆይታና በእልልታ ተቀበሏት በአሚና ዳቤት አስቀመጧት ዳዊት ነበር በዛ ዘመን ንጉሱ ዳዊት ንጉሱ ዳዊትም ተቀበላት በአሚናዳብ ቤት ተቀመጠች ለተወሰኑ አመታት በድንኳን ውስጥ ተቀመጠችው ንጉሱ ሰለሞን ሲመጣ ቤተ መቅደስን አሰራ በቤተ መቅደስ ተቀመጠች ታዲያ ይቺ ታቦተ እንዴት ወደ ኢትዮጵያ መጣች የሚለውን እናንሳ ታሪኩ ጅግ በጣም ረጅም ነው አጠራ ጠራ አድርገን ዛሬ ይህ ይባ ለምን የሚከበረው የሚለውን ለማንሳትም ውድ ቤተሰቦቻችን ግልጽ እንዲሆንላቸው ያህል ከመዛግብት ያገኘነውን ያነበብነውን ነው እያጋረናቸው የምንገኘው የኢትዮጵያውያን ነጋዴዎች ነበሩ በዛ ዘመን በሰረገላ በተለያዩ ባህላዊ የመጓጓዣ መንገዶችን በመጠቀም ከእስራኤል ወደ ኢትዮጵያ ይሄዳሉ ከኢትዮጵያ የሆነ ነገር ይዘው ከእስራኤል ደግሞ የሆነ ነገር ያመጣሉ በንግስተ አዜብ ዘመን አዜብን እንግዲህ መጽሐፍ ቅዱስ ውስጥ ሶስት ስም አላት አንደኛው ሳባ ነው ሁለተኛው ማክዳ ተብላም ትጠራለች ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የአዜብ ንግስት ብሎ ጠቅሷታል አዜብ ማለት ደቡብ ማለት ነው ትርጉሙ ኢትዮጵያ ከእስራኤል አንጻር በደቡብ አቅጣጫ ስለምትገኝ ድሮ በነበራት ግዛቷ ማለት ነው እንደዛ ብለው ይጠሯታል በዛ ዘመን ታምሪን የሚባል አንድ እጅግ በጣም ታዋቂ ነጋዴ ነበረ ይህ ነጋዴ ከኢትዮጵያ ወደ እስራኤል ሲሄድ የጠቢቡ ሰለሞንን ታሪክ ሰማ እጅግ በጣም ጠቢብ ነው በቃ ሲናገር ልብ ያቀልጣል የሚያደርጋቸው ነገሮች አገዛዙ የመንግስት ስርዓቱ እጅግ በጣም የሚገርም ነው ብሎ ለንግስተ ነገራት ነገራል ንግስተ ምን አይነት ሰው ቢሆን ነው እንዲ ተገርም የተናገርከው ተገረመች በንጉሱ በጠቢቡ ሰለሞን ጥበብ እጅግ በጣም ተገረመች እና ለማሄድም ፈለገች ስለዚህ በታምሪን መሪነት ወደ እስራኤል ሄደች ንግስተ ሳባ ስጦታ ይዛ ለንጉሱ ሰለሞን ስጦታ ሰጠችው የንጉሱ አስተዳደሩን ስርዓት አየች የስርዓተ ክህነቱን ተመለከተች እና በመሃል ቀዳማዊ ሚኒሊክን ጸንሳ መጣች ቀዳማዊ ሚኒሊክ የሰለሞን የጠቢቡ ሰለሞን ልጅ ኢትዮጵያ ተወልዶ 12 ዓመት ከሞላው በኋላ አባቱን መጠየቅ ጀመረ ጥያቄ ሲያበዛባት ከነገስታት አሽከሮች ጋር አድርጋ ለታቦተ ጽዮንም ስጦት አድርጋ ለንጉሱ ሰለሞንም ስጦት አድርጋ ወደ እስራኤል ላከችው ንግስተ ሳባ ወደ እስራኤል ሲመጣ ህዝቡ እጅግ በጣም ተገረሙ ሰለሞንን ይመስላል ቀዳማዊ ሚኒሊክ እንደውም አሽከሮችም አጠገቡ ስለነበሩ አንዳንዶች እየተሳሳቱ ጠቢቡ ሰለሞን ነው እያሉ ይሰግዱለት ነበር ክብር ይሰጡት ነበር ይላል ታሪክ ላይ እና ሶስት ዓመት ቀቢቡ ሰለሞን ጋር ተቀምጦ አባቱ ጋር ተቀምጦ ስርዓተ ንግስናውን እንዴት ስርዓተ መንግስት እንደሚሰራ ሁሉንም ነገር ሁሉንም ጥበብ ተማረ እና ንጉሱ ሰለሞን ልጁን ሚኒሊክን ሊያነክሰው ፈለገ እስራኤላያን ግን ይህንን አልፈለጉ ሁለት ንጉስ አይሆንልንም ይህኛውን ልጅህን ወደ ኢትዮጵያ ወደ ሀገሩ ላከው እንጂ በሁለት ነገስታት መመራት አንችልም አሉ እንግዲያውስ እንደዛ ካላችሁ እኔ ንጉስ ሚኒሊክን ወደ ሀገሩ ምልከው ከሆነ የበኩር ልጃችሁን ስጡኝ ብሎ 1200 የበኩር ልጆችን እንዲሁም ደግሞ ከካህናት የሳዶቅ ምክትል የሆነውን አዛርያስን መርጦ ከተለያዩ ስጦታዎች ጋር ወደ ኢትዮጵያ ሊሊከው ተዘጋጀ እና አዛርያስ ግን ሌላ አሰቡ ወደ ኢትዮጵያ ሲመጡ ከቀዳማዊ ሚኒሊክ ጋር በበኩራት ልጆች ታጅበው ሲመጡ ታቦተ ጽዮንን ማንም ሳያቅ ይዟት ለመምጣት አሰቡ ለአዛርያስ መልአክ ተገልጦለት በህልሙ ታቦተ ጽዮን ያለችበትን ቤት እኔ ከፍትላለሁ ገብተ ትወስዳታለህ አለ ህልም ተገለጸለት ሄዶ ታቦተ ያለችበትን በር ተከፍቶ አገኘው ታቦተ ጽዮንም ከመቀመጫዋ ከፍ ብላ ጠበቀችው ይዟት በምትኩ ሌላ አስቀምጦ ሄዱ እነሱ ከሄዱ በኋላ ንጉሥ ሰለሞን ጥሩ ስሜት አልተሰማውም። መንፈሱ ተረበሸ ጥሩ ስሜት ውስጥ አደለሁምና በታቦተ ጽዮን ላይ የተፈጠረው ነገር ምንድን ነው ብሎ ካህኑ ሳዶቅ እንዲያረጋግጥለት ተናገረው ሳዶቅ ቤተ መቅደስ ውስጥ ሲገባ ታቦተ የለችም። የለችው በድንጋጤ ወደቀ እዛው ቀረ ሌሎች መልእክተኞችን አስልኮ ሳዶቅ ምን እንደገጠመው ሊያረጋግጥ ፈለገ መልእክተኞቹ ሲያገኙት ሳዶቅ ወድቋል ታቦተ ጽዮን ተወስዳለቸው ንጉሱ ተለሞን ደንግጦ ቶሎ ሄዳችሁ ወታደሮቹን ቶሎ ሄዳችሁ ተቀበሏቸው ካገኛችኋቸው ጨርሷቸው ውጓቸው በሰይፏቸው አላቸው ነገር ግን አለ ባህረ ኤርትራን ከተሻገሩ ታቦተ ጽዮን ፍቃዷ ነው እግዚአብሔር ፈቅዷል ና ተዋቸው ባህረ ኤርትራን ካልተሻገሩ ግን ተቀበሏቸዋል በጣም ፈጣን ፈረስ ያላቸው ወታደሮች ናቸው ተከተሏቸው ሲሄዱ ግን ባህረ ኤርትራን ተሻግረዋል ወደ እስራኤል ወደ ኢትዮጵያ መጣች ያ ቀን መቼ ነው ህዳር 21 የሚከበርበት በዓል ምክንያቱ ይሄ ነው ብላ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ታስተምራለች እውነት ነው ረዘም ያለን ታሪክ አጠር ባለ መንገድ ነው የነገር ንጋቴ እንግዲህ ይህንን በዓል አስመልክተው ዛሬ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ምመን እንዲሁም ደግሞ ክርስቲያኗ በድምቀት እየተከበረ ይገኛል ይህም አከባበር ደግሞ የዚህን አመት ልዩ እንዲያደርገው ያደረገው በዛው በአክሱም እየተደረገ ያለው የእንግዳ አቀባበል ደግሞ የበዓሉን ድምቀት ድባብ በደንብ ከፍ አድርጎት በተለይ ደግሞ መንፈሳዊነቱ ላይ በደንብ የሰራና የመንፈሳዊውን ማንነትና ልዕልና ከፍ ያደረገ ሆኖ ስላገኘ ነው በደስታ ይህንን ፕሮግራም ሰርተናል ማለት ነው ውድ ጥሩ ነገር እንዳገኛችሁ እምነታችን ነው እንግዲህ እስራኤል ለሶስተኛው ቤተ መቅደስ የተዘጋጅች ትገኛለች አለ በዚህኛው ቤት ሶስተኛው ቤተ መቅደስ ሰዓት ላይ እንግዲህ ሲገነባ እና መቅደሱ ይፋ በሚሆንበት ሰዓት ላይ ይህንኑ የታቦተ ጽዮንን እንደሚፈልጉና አሁንም ድረስ ታቦተ ጽዮንን ከኢትዮጵያ ወደ እስራኤል በተለይ ለሶስተኛው ቤተ መቅደስ ታቦተ ጽዮን እንደሚፈልጓትና ከዚህም ደግሞ ለማስኮብለል የሚደረጉ ሴራዎች ስላሉ አሁንም ሀሳቦቹና ታሪኮቹ ተያያዥነት ኖሯቸው በዛው ትግል ውስጥ ያለንበት ጊዜ ስለሆነ ይህንንም መረጃ አያይዘን ለእናንተ ማድረስ እንወዳለን ወድ ቤተሰቦቻችን አንገብጋቢ ነጥብ ነው ያነሳሽው ቤዝ ጽዮን ጋር ተያይዞ በእስራኤላውያን ዘንድ ያለው ፍላጎት እና ደግሞ ፈረንጆች ወይም ደግሞ ምዕራባውያን ታቦተ ጽዮንን ለመፈለግ እጅግ በጣም ብዙ ጥረት ሲያደርጉ ይታያል በተለይ ደግሞ ሶስተኛው ቤተ መቅደስ ካለቀ በኋላ የሚጠበቀው ታቦተ ጽዮን ታቦተ ደግሞ ያለችው እዚ ኢትዮጵያ ውስጥ ስለሆነ ከኢትዮጵያ ለመውሰድ በሚያደርጉት ጥረት ውስጥ የኢትዮጵያ አሁን ያለው ጉዳት አሁን ያለው ህመሟ ራሱ አንዱ ምክንያት የታወተ ጉዳይ ነው ይባላል ምክንያቱም ኢትዮጵያ ከፈራረሰች እና ከደከመች ታቦ ጽዮንን ከዚህ ይዞ ለመሄድ ቀላል ሊሆን ስለሚችል ማለት ነው ግራም ሃንኮክ ዘ ሲል የሚል አንድ መጽሐፍ አለው እዛ ላይ የሚያትተው ታቦተ ጽዮን ኢትዮጵያ ውስጥ እንዳለችና እንደሌለች ለማረጋገጥ የሚያደርጓቸውን እያንዳንዷን እንቅስቃሴ ነው የሚያነሳው ና ከዚህ ጀርባ እጅግ በጣም ብዙ ታሪኮች አሉ ታቦተ ጽዮንን ፍለጋ የሚሉ እጅግ በጣም ብዙ መጽሐፎች አሉ ከዛ ጋር ተያይዘን ታቦተ ጽዮን ትልቅ ሚስጥር ያለው ቦታ ነው አሁን ኢትዮጵያ ላለችበት ወቅታዊ ጉዳይም አንዱ ምክንያት ነው ብሎ የሚያነሱ ሰዎች አሉ እውነት ነው ሶስተኛው የሰሎሞን ቤተ መቅደስ ከተቋቋመ ግዴታ ግዴታ እችን ታቦት ይፈልጓታል ማለት ነው ስለዚህ ትኩረታቸው ነው ኢትዮጵያ ውስጥ አንዳንድ እርስ በርስ ያሉ ግጭቶችም የእነሱ ሴራ ናቸው ተብለው የሚተነተኑባቸው ብዙ መንገዶች አሉእና ተወድደም ተጠላም ያ ዘመን እየመጣ ስለሆነ ሀገራችን ላይ የምዕራባውያኑም የእስራኤላውያንም ትኩረት ይህንኑ ታቦት አስመልክቶ እንግዲህ በስፋት ይኖራል ና ያንን ጥንቃቄ አድርጎ ቤተክርስቲያንም ለዚህ በጣም ትልቅ ትኩረት ሰታ መንግስትም ደግሞ እንደ ሀገር ይህንን ነገር ትኩረት ሰቶ ሊጠብቀው እንደሚገባ በዚሁ አስረድተን ማለፍ እንወዳለን ውድ ቤተሰቦቻችን እነ መለሰ ባልደረባዊ ንጋት መኮንን አብረናችሁ ቆይታ አድርገናል መልካም በአል እንዲሆንላችሁ በድጋሚ ተመኝተናል እውቀት ታላቁ እግዚአብሔርን ታክብራል